ይሄ አገልጋይ አይደለም ይሄ ለማኝ አይደለም አገልጋይ እግዚአብሔርን ወክሎም ይሰራል 3 ሚሊዮን ብር ያላነሰ ሳውንድ ሲስተም ነው ስለዚህ ዮናታን አክሊሉ በሚለው የባንክ ቁጥራችን የሳውንድ ሲስተም ግዢያችን ላይ አብራቹ እንድትሳተፉ የዚህ ዘመን መናፍቃን እግዚአብሔር ሲረዳ ማህይሞች መሆናችሁ እንደ በእውነት እንደ አሪዮስ እንደ መቅዶኒዮስ እንደ ንስጥሮስ ያነበቡ የተራቀቁ ቢሆን ምን ይውጠን ነበር ግን የዛሬ ዘመን መናፍቃን ማህይሞች ናቸው ምክንያቱም የመናፍቅ ሲያመኛ በሳን ተምታ መናፍቅ ማለት ዕውቀቱና አመነቱ ጦርነት ገጥመውበት ለዕውቀቱ ያግዘ ማለት ነው ሰምታችሁኛል የኛ ዘመን መናፍቃን ኃይማኖታቸው ኑሯቸው ተጣልቶበት ኑሮ ለኑሯቸው ያግዙ ማለት ነው ለወዳቸው ያግዙ ማለት ነው እና ነው ወይዘሮ እንትና መናፍቅ እንዴት ሊሆኑ እንደቻሉ በጣም ይገርመኛል ናና ንሶ ዝርት የመናፍቅ ናስ ይገርምን በምን አቅሞ ነው መናፍቅ የምትሆኑ በምን አቅሞ ደረጃው አይደለም ቆም እዚ ስክሪን ላይ መታውት አጥራሻ ባንክ አካውንት እዚ ፍራንክ ሌባ ايه አገልጋይ አይደለም ايه ላቦሩ ወይ ተሰቀጥ ታዩት ኢየሱስን ነው እሺ መላእክቶች አሉ ኢየሱስን ነው እቺ ምን ስትጂኒ ነው እዚ ሰውነቷ ላይ ያለ ከዛ በኋላ እኔኮ የሆንኩትን እኮ ነግራለሁ እኔ ሰማይ ነኝ ያለሁት ኢየሱስን የናፈኩትን ኢየሱስን አከው ነበር ስላስተሰው ነበር ሲያወራይ ነበር ዛሬ ተቀበልኩትን ቪዥን ተቀበል ነበርኮ 3 ቀን አረ በጣም ፋነንች በቃ ኢየሱስ ነው በቃ ኢየሱስን መንካት ፈልጋለሁ ብዬ ነበር እቹ ስነካው ሰውነቱን ስነካው ምናምን በስነ ስርዓት ያወራኛል ይግረፍሽ ይው ምንም ማለት አንቺ ዘነበች ጌታውን ጎጃም ላለች ዘነበች ወይ ዘነበች አታቁም አንተማ ታቁም አንተማ ታቁም አላቀም አንተማ ታቁም እኔ አላቀም ጎጃም አይደለሁም አላቀም ሌላ ቦታ ነው ሀ አላቀም እንዴ ታጣለ ይሄ ጅል ነው አለቃም ስላልነቃል ያነቃን አይችልም አታቁም አላቃት እኔ አሁን ከሱ ብለ በድምጽ አመናለሁ እያው እግዚአብሔር እንደሞ እዚ ቸርች ጅላጅሎች ዳምፍ ጅል እየሰማህ ነው አንተ ኦርቶዶክስ እናንተስ ኦርቶዶክስ ውስጥ ያላችሁት እየሰማችሁ ነው ተአምር ሰራን እውር አበራን ለምጻማ ነጻን ጎባጣ ቀናን ሸባ ተረተረ ሙታን ነጻን አላውቃችሁም አስደንጋጭ ቃል ነው ምን ነው በስምትም ቢተናግረን አላውቅም እውር አብርተን አላውቅም ለምጻማ ንጽች አላውቅም አንተ ነህ ዛሬ ከንቱ ተአምራትን በሚል መንገድ በመታት የተሳብክ አጥማቂ በሚል የተሳብክ የነገን አውቃለሁ በሚል የተሳብክ በካዲያን ከንቱ ሴራ የተታለልክ የወደቅ የዲያብሎስ ማደሪያ ይሆንክ አንተ ነገም ኢየሱስ ሲመጣ በቀኙ አትቆም ኦርቶዶክስ ለሆንክም አድን ኦርቶዶክስ ውስጥ ሆነ የእግዚአብሔርን ቃል አውቀህና ጾመ ጸልየ በስነ ስርዓት የእግዚአብሔርን መንገድ ተከትለህ ስትሄድ ነው አራውቀህም ይላል አንተ ነው ያማ አንደኛውን ለይቶለታል እሱ ለፍርድ ማለት በቀኝና በግራ ማይቆም እኮ እሱ ያለቀለት በቀኝና በግራ ቆም ይቆሙት ሰምተናል አውቀናል ያሉት እኮ ናቸው በፍርድማ ወዳው የተፈረደባቸው ባሉ አረ ወደሚገርመው ነገር ልውሰዳችሁ ራእይ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር ታቦት መቅደሱ ተከፈተ ታቦቱ ታየ ካለ በኋላ ራእይ 12 ሲጀምር ደግሞ እመቤታችንን አየኋት ነው የሚለው ራእይ 11 በታቦቱ ይጀምርና ሰማይ ላይ ታቦቱን አየሁትልና ራእይ 12 ቁጥር 1 ላይ ደግሞ ታላቅ ምልክት በሰማይ ሆነ ፀሐይን ተጎናጽፋ ጨረቃ ከግሮቿ በታች ያላት በራሷ ላይ 12 ከዋክብት አክሊል ሆነላት አንድ ሴት ነበረች በሰማይ ወአስተራየ አብይ ተአምር በውስተ ሰማይ በእሲት እንትትለብስ ፀሐይ ይላታል እንግዲህ ወወርህ ታይተ እገሪሃ አቤት አቤት